ይሁን። እግዚአብሔር አምላክ የተባረከ ይሁን። ባለፈው ጊዜ የጀመርነው የመጨረሻው ዘመን ምልክት የመጨረሻው ጊዜ ምልክቶችን እየተመለከትን ጀስት ሐሳቦቹን ለመነጋገር ያህል በፊታችሁ ይሄን ነው ያቀረብኩት እንጂ ሰፊ እንደሆነ ስለመጨረሻው ዘመን سنናስብ በጣም ሰፊ እንደሆነ በዚህ ሰፊ በሆነው ሐሳብ ውስጥ ግን ጥቂቷን ነገር ጌታ ኢየሱስ ክርስቶስ ከተናገረው ከማቴዎስ ወንጌል ምዕራፍ 24 ጀምረን አንዳንድ ሐሳቦችን ተነጋግረናልና ዛሬ የመጨረሻው ዘመን ምልክቶች ውስጥ መካከል ጌታ ኢየሱስ ክርስቶስ ከተናገረው መካከል አንደኛው ወንጌል ለዓለም ሁሉ ይሰበካል፣ ከዛም ደግሞ መንፈስ ቅዱስ ደግሞ በእግዚአብሔር ሕዝብ ላይ በሙላት እንደሚፈስ ተናግሯል። እና የመጨረሻውን ዘመን ምልክቶች ስንመለከት ወንጌል እንደሚሰበክ ነግሮናል፣ መንፈስ ቅዱስ ደግሞ በሕዝቡ ላይ ሁሉ እንደሚወርድ፣ ከዛም ደግሞ የዓለም መጨረሻው ይሆናል ብሎ ጌታ ኢየሱስ ክርስቶስ ተናግሯል። ይህንን ከማየታችን በፊት የተነሱ ያነሳናቸው ሐሳቦች ነበሩ። በመጨረሻው ዘመን ላይ እየበዙ ከሚመጡ ሰዎች መካከል ሰዎች ራሳቸውን የሚወዱ እንደሆነ፣ ወንጀል የሚበዛ እንደሆነ፣ ብዙ ርኩሰት አመጽ እየበዛ እንደሚሄድ ብዙ ነገር ተነጋግረናልና ፍቅር ሰዎች ፍቅር እንደማይኖራቸው በተለይም ደግሞ ክርስቲያኖች መካከል ሰይጣን ታርጌት አድርጎ ከሚያስቀምጠው መካከል ከቤተሰብ ፍቅርን መውሰድ፣ ከባለትዳር ውስጥ ፍቅርን መውሰድ፣ ከቅዱሳን ህብረት ፍቅርን መውሰድ። ስለዚህኛም እንደዚህ ያለን ፍቅር ከመካከላችን ሲጠፋ የእግዚአብሔር ቃል ተናግሯል ፍቅር ይቀዘቅዛል ብሏል። ስለዚህ ፍቅር ሲቢቀዘቅዝ ምንም አይደለም ይያለን ምክንያት እንዳናመካኝ፣ ነገር ግን በኔና በእናንተ ውስጥ ያለው ፍቅር የማይወድቅ የማይጠፋ ፍቅር እንደሆነ በዚህ ፍቅር ጸንተን ስንኖር ያ ፍቅር እስከመጨረሻው ድረስ ወደ እግዚአብሔር መንግስት እንኳን ልንገባበት የምንችለው ይሄ የእግዚአብሔር ፍቅር ሳንጥለው ፍቅራችን ሳይቀዘቅዝ። ለምን አንደኛ ዮሐንስ መልእክት ላይ ሲናገር ፍቅር የተገለጠው ፍቅር እንዲህ ነው ብሎ ነፍስን እስከ መስጠት ድረስ እንደሆነ ይሄንን ፍቅር አሳይቶናል። ስለዚህ ምንም ዘመናቶች ቢቀያየሩ የመጨረሻው ዘመን ላይ ብንሆን በመጨረሻው ሰዓት ላይ ብንሆን እኔና እናንተ ግን ከያዝነው ፍቅር መጉደል እንደሌለብን በጣም በስፋት ሐሳቡን ተነጋግረንበታል። ስለመጨረሻው ዘመን سنነጋገር ከሚሆኑት መካከለ ሌሎቹ ጦርነትና ረሃብ እንደሚሆን በየቦታው የሚሰማው ረሃብ አለ፣ ጦርነት አለ፣ ችግር አለ፣ መናወጥ አለ፣ በተደጋጋሚ የሚፈጠሩ ነገሮች እንዳሉ ተመለክተናል። ከዛም ቀጥሎ የሚያየነው ምንድነው ክርስቲያኖች በከባድ ስደት ውስጥ እንደሚያልፉ ነው እንደሚሰደዱ ትክክለኛ ወንጌል የሚሰብኩ ሰዎች እንደሚሰደዱ እንደሚመከራን እንደሚቀበሉ ነገር ግን በእምነታቸው የጸኑ ሰዎች እነሱ ምን ያሉ አለ ይድናሉ ብሎ ጌታ ኢየሱስ ክርስቶስ ተናግሯል። ዛሬ ብዙ ባለንበት ቦታ ስደት ላናይ እንችላለን። ቅድም አንድ ነገር እንደነገርኳችሁ ጌታ ኢየሱስ ክርስቶስን ተቀብለው ከተለያየ የእምነት አቋም የሚመጡ ሰዎች አሉ። ቤተክርስቲያን አቀባበል ማታደርግላቸው ከውጪ ከሚደርስባቸው መከራ ከተተውት ከመጡት ሃይማኖት ወይም ደግሞ ተተውት ከመጡት ከዛ መንግስት ውስጥ ሲወጡ ጠላት በብዙ እስከ ሞት ድረስ የሚያሳድዳቸው ሰዎች አሉ። ለነሱ ከጌታ ቀጥለን ያለንላቸው እኔና እናንተ ነን፣ የዳንነው ሰዎች ነን። ከእስልምና እምነትም ይሁን ከካቶሊክም ከማንኛውም የእምነት ተቋም ውስጥ ሰዎች ከዛ ወጥተው ወደ ክርስቶስ ኢየሱስ ሲመጡ የመጡበትን ያንን ባክግራውንዳቸውን ካወቀን ከነዚህ ሰዎች ጋር እስከመጨረሻው ድረስ በእምነታቸው ጸንተው የእግዚአብሔርን መንግስት ወራሾች እስኪሆኑ ድረስ አብረናቸው ልንቆም ይገባል። ሲራቡ ልናበላቸው፣ ሲጠሙ ልናጠጣቸው፣ ሲታረዙ ልናለብሳቸው ግድ ነው። ጌታ ኢየሱስ ክርስቶስ ከተናገረው መካከል አንዱ ይሄ ነው። በማቴዎስ ወንጌል ምዕራፍ 25 ላይ ያለው ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም አለ። እንደ ጌታው የታግኝተን አሉት። የመሰላቸው ምንድነው ጌታ ኢየሱስ ልክ አካል ስጋ ለብሶ መጥቶ ተርብ ያለው አበላኝ ቢል ሁሉም ሰው ጌታ ቢሆን አዎ እንዴት ተርባ እና አበላለሁ አጠጣለሁ እንለዋለን። ግን ጌታ ኢየሱስ ምንድነው ያለው ከነዚህ እንደ ታናናሾቹ ሰዎች ያደረጋችሁላቸው ማለት ነው ብድራትን ይመልሳሉ ብላችሁ ማታደርጉላቸው ሰዎች ታናናሽ የተባሉ ሰዎች ስታደርጉላቸው በጌታ ቤት ውስጥ እስከሆኑ ድረስ ለነዚህ የምናደርገው ነገር ሁሉ ለጌታ እንዳደረግን ነው። ለዚህ ነው የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉት እያለ ጌታ የሚናገረው። ስለዚህ እነዚህ ሰዎች በስደት ውስጥ ለሚያልፉ ሰዎች ጠላት ለሚያመጣባቸው ሰልፍ ሁሉ ልንዋጋ በጸሎትም በሁሉም ልንጋደል እንደሚገባ ይናገራል። ለምንድን ነው ስደት የሚነሳባቸው ብለን ተመልክተን ነበር። ከዓለም ስለወጡ ከዓለምም ስለአይደሉ፣ ሁለተኛ የጌታ ባሪያዎች ስለሆኑ ወደ ጌታ ስለመጡ ስደት ይመጣባቸዋል። ስለዚህ ስደት የማይነሳበት ማን ነው ብትሉ ከዓለም ያልወጣ ሰው፣ ይሄንን ጌታን ኢየሱስ ክርስቶስን ተቀብሎ ጌታ ባሪያ ያልሆነ ሰው፣ ከዛም ባሻገር ደግሞ
ዓለም እንደተመረጠና እንደተጠራ ያላወቀ ሰው በዓለም ውስጥ ያለ ሰው ነገር ግን የእግዚአብሔር ጥሪ የእግዚአብሔር መለኮታዊ ጥሪ ይደረሰው ሰው እሱ ስደት ይደርስበታል። ስደት ላይ ደርስባችሁ ይችላል ይሆናል። ምናልባት ከዓለም ስላልወጣችሁ የዓለምን ተጓር ያደረጋችሁ የዓለምን ሁኔታ ያደረጋችሁ ቀደም እንደነገርኳችሁ እኛና እነሱ ምንም ጠባል ነበርንም አሉ። በሰላም ነኖር ነው አሉ። መንፈስ ቅዱስ ሳቱን በለኮሰበት ሰው ላይ ልዩነትን ያመጣል። በሐዋርያ ዘመን የነበረውም ይሄን ነው። በተደላለው ይኖሩ የነበሩ ሰዎች የመንፈስ ቅዱስ ሳት ሲመጣ ግን ልዩነትን ያደረገው። ስለዚህ የሰው ልጆች ስደት የሚነሳባቸው መቼ ነው ሲባል ከመንፈስ ቅዱስ በህይወታቸው መስራት ሲጀምር ስደት ይነሳባቸዋል። ስለዚህ ወንጌሉ ስለሆነ ወንጌሉ ትክክለኛ ወንጌል ነው። የሚቀየር ወንጌል አይደለም። የሚሻር ወንጌል አይደለም። በአባቶቻችን በሐዋርያ ታየነው ወንጌል ትክክለኛ ወንጌል ነው። ልንሽራውና ልንለውጠው አንችልም። ስለዚህ ጌታ ኢየሱስ ልክ እንደተናገረው አይዟችሁ እኔ አሸንፈዋለሁና መከራው ምን አይበላችሁ ነው። አያስፈራችሁ እኔ ዓለምን አሸንፈዋለሁ አለ። ለተሸነፈ ዓለም ምንም አይነት መከራ ቢያደርስብን አንፈራም። ለምን እንደሆነ ቢባል ጌታ ኢየሱስ ክርስቶስ አይዟችሁ እኔ ዓለምን አሸንፈዋለሁ ስላለ። ክብር ለጌታ ይሁን። የመጨረሻው ዘመን ላይ እንኳን ብንሆን የመጨረሻውን ዘመን በዚህ በመጨረሻው ዘመን ላይ ጌታ አይዟችሁ ብሎ የሚናገረው ከዓለም ውስጥ የሚመጣብንን በዓለም ውስጥ ይያለን የሚደርስብን መከራ ስለ ክርስቶስ ብለን የምንቀበለው መከራ ክብር አለው። ለውርደት አልጠራንም። ጌታ ሊገለንም ሊያጠፋንም አልጠራንም። ነገር ግን ለምን ጠርቶናል? ለክብር ጠርቶናል። ስለዚህ ያንን ክብር ጠላት ስለሚያጥ ወደ እግዚአብሔር መንግስት መምጣታችን ጠላት ያበሳጨዋል። ያንን ክብር እንዳናገኝ በብዙ ሰልፍ ይዋጋናል። ስለዚህ ባለንበት ግን እኛ የጠላት መሳሪያዎች እንዳንሆን በጣም ዛሬ ትኩረት አድርጌ ልናገር የምፈልገው ስለ ወንጌል ነው። ጌታ ኢየሱስ ክርስቶስ ከተናገረው ማቴዎስ ምዕራፍ 24 ላይ ከቁጥር 14 ላይ ሲናገር ለአሕዛብ ሁሉ ምስክር እንዲሆኑ ይህ የመንግስቱ ወንጌል በዓለም ሁሉ ይሰበካል አለ። በዚያን ጊዜም መጨረሻው ይመጣል አለ። ስለ መጨረሻው ዘመን ምልክቶች እየተነጋገርን ነው። ለአሕዛብ ሁሉ ምን ይሰበካል አለ? ይሄ የመንግስቱ ወንጌል ይሰበካል። የሰው ወንጌል አይደለም። የፈላስፋዎች ወንጌል አይደለም። የመንግስቱ ወንጌል የየትኛው መንግስት እንል የእግዚአብሔር መንግስት ወንጌል ይሰበካል። ጌታ ኢየሱስ ክርስቶስም የመንግስቱን ወንጌል እየሰበከ ነው የመጣው። በመጨረሻው ዘመን ደግሞ ለአሕዛብ ሁሉ እግዚአብሔርን ለማያውቁ ሰዎች ሁሉ ይሄ ወንጌል ይሰበካል። አሁን ሁሉም ሰው ስለጠይቁት ወንጌልን ሰባኪ በተለይም ደግሞ በዚህ ጊዜ ሚዲያውን ሁሉ ያጣበበ ሁሉም ወንጌል ሰባኪ ነው። ባንድ በኩል መልካም ነው። ባንድ በኩል ግን እንድንጠይቅ ያደርገናል። ትክክለኛ ወንጌል ነው የሚሰበከው። ጌታ ኢየሱስ ክርስቶስ ወንጌል ለዓለም ሁሉ ይሰበካል፣ መጨረሻው በዛ ጊዜ ነው የሚሆነው አለ። ስለመጨረሻው ጊዜ ስናስብ በማርቆስ ምዕራፍ 13 ቁጥር 10 ላይ የሚያለው ይሄ ነው። አስቀድሞ ወንጌል ለአሕዛብ ሁሉ ይሰበክ ዘንድ ይገባዋል አለ። አስቀድሞ ወንጌል ለማን አለ? ለአሕዛብ ሁሉ ይሰበክ ዘንድ ይገባዋል። ይሄ ወንጌል መሰበክ ይገባዋል። የትኛው ወንጌል? የመንግስቱ የእግዚአብሔር ወንጌል። ይሄንን ወንጌል ሐዋርያቶችም ጌታ ኢየሱስ ክርስቶስም ሲሰብከው ሐዋርያቶችም ሲሰብኩት የነበረው ወንጌል ምን አይነት ወንጌል ነው? ዛሬ እኔና እናንተ ከምንሰብከው ወንጌል ጋር አንድ ነው ወይ? ጌታ ኢየሱስ እንደተናገረው የመጨረሻው ዘመን ምልክቱ አንዱ ወንጌል ለፍጥረት ሁሉ ይሰበካል፣ ለዓለም ለአሕዛብ ሁሉ ይሰበካል እያለ ነው ያለው። ዛሬ ሰዎች ይሰብኩታል ወይ? አዎ፣ በተለያየ ሚዲያዎችም ሆነ በግልም በማህበረሰብም ይሄ ወንጌል ይሰበካል። ግን ትክክለኛ ወንጌል ነው የሚሰበከው? የእግዚአብሔር ሐሳብ ያለበት ወንጌል ነው የሚሰበከው? ለሰዎች ሁሉ እንዲሰበክ የፈለገው የእግዚአብሔር ምክር ያለበት ወንጌል ነው የሚሰበከው? መሰበኩ ጥሩ ነው። ግን እንዴት ነው ሐዋርያቶች የሰበኩት? ይሄንን ወንጌል ሲሰብኩት እንዴት ነው የሰበኩት? ከስብከት ባሻገር ያለ የሚነገር ወንጌል የሚገልጠው ማንነት ስላለው ያንን ወንጌል ሲሰብኩ እንዴት ነው የሰበኩት? እንዴት ነው የሰበኩት?
ሲሰብኩ ብዙዎች ክርስቶስ ኢየሱስ እንዲመጣ ካላቸው ናፍቆት ጉጉት የተነሳ ወንጌል ቶሎ ቶሎ ይሰብካሉ ሰዎች። ለምንድን ነው ብላችሁ ተጋብላችሁ ሞቲቫቸውን ምጠይቁ? ጌታ ኢየሱስ ክርስቶስ የሚመጣው መቼ ነው ሲባል ወንጌል ለአህዛብ ሁሉ ከተሰበከ በኋላ ስለሆነ አሁን ሰዎች ያንን ወንጌል መስበካቸው ለዓለም ለአህዛብ መስበካቸው ክርስቶስ እንዲመጣ ካላቸው ናፍቆትና ጉጉት የተነሳ ነው። የእግዚአብሔር ቃል ሲናገር በራእይ ላይም እንደዚህ ነው የሚለው፣ ሙሽራይቱ መንፈሱና ሙሽራይቱ ና ይላሉ ይላል። መንፈሱ ና ይላል ማንን? ንጉሱን ኢየሱስን፣ ሙሽራውን። ሙሽሪትስ ና እያለች ነው ወይ? ሙሽሪት የሚለው ቤተ ክርስቲያንን ነው፣ በጌታ በኢየሱስ ክርስቶስ በደሙ የተዋጀችውን ቤተ ክርስቲያን ማለት ነው፣ እኔና እናንተን ማለት ነው። እኔና እናንተ ና የሚል መንፈስ አለን ወይ? ሙሽራይቱ ና ትላለች ማንን? ሙሽራውን። መንፈሱ ና ይላል ማንን? ሙሽራውን። ሙሽራው ደግሞ የሚመጣው ከመምጣቱ በፊት ሊደረጉ የሚገባቸው ነገር እንዳለ ነግሮናል። ከነገረን መካከል ወንጌል ይሰበክልኝ ብሏል። ሐዋርያው ጳውሎስ በፊልጵስ ውስጥ ምን ብሎ ተናግሯል? አንዳንዶች ወንጌልን ሲሰብኩ አለ በኔ ላይ በእስራቴ ላይ እስራትን ለመጨመር አድር ብለው ወንጌልን ይሰብካሉ፣ በቅናትም ተነሳስተው ይሰብኩታል አለ። ግን በዛ የሚሰበክ በዚህ የሚሰበክ ማን መሰበኩን ነው የወደደው? ሐዋርያው ጳውሎስ ኢየሱስ መሰበኩን ወዶታል። ሌላው ሐዋርያው ጳውሎስ በተሰሎንቄ ሰዎች መካከል ሲሰብክ የነበረውን ወንጌል እንመለከታለን። ዛሬ ሰዎች ከሚሰብኩት ወንጌል በመጽሐፍ ቅዱስ የተጻፉት አገልጋዮች ሐዋርያቶች የሰበኩትን ወንጌል ማየት አለብን። ለዓለም ሁሉ እንዲዳረስ ለአህዛብ ሁሉ እንዲሰበክ የፈለገው ጌታ የትኛውን ወንጌል ነው? እኔና እናንተ የሄድንበትን ወንጌል ነው ወይስ ሐዋርያቶችና አገልጋዮች አባቶች የሰበኩትን ወንጌል ነው? ምንድን ነው? እንዴት አድርገው ነው እነሱ ወንጌልን የሰበኩት? እኔና እናንተ በምንሰብከው ለዛውም ቴክኖሎጂ ባልሰለጠነበት ዘመን እንደዚህ ነገሮች ሁሉ ባልተስተካከሉበት ዘመን እነሱ ወንጌል እንዴት ነው የሰበኩት? በጣም ትልቅ መሰረት ያለበትን ሐሳብ ያስኩት የትኛው ነው? ተሰሎንቄ ላይ ያለው ነው። በተለይም ደግሞ አንደኛ ተሰሎንቄ ምዕራፍ 2 ከ1 እስከ 13 ስንመለከተው በጣም ወንጌልን እንዴት አድርገው ወደ እነሱ መካከል እንደሰበኩ የሰበኩት ወንጌል ዛሬ ለኛ እናንተ ከምንሰብከው ወንጌል ጋር አንድ ነው ወይስ አይደለም የሚለውን ነገር ማየት እንድንችል ያደርገናል። አዎ ጌታ ኢየሱስ የዓለም መጨረሻው የሚሆነው ወንጌል ለአሕዛብ ሁሉ ሲሰበክ ያን ጊዜ መጨረሻው ነው ብለዋል። ደግሞ ወንጌል እንዲሰበክ ይፈልጋል። ሁላችንም የወንጌል ሰባኪዎች እንድንሆንለት ነው የሚፈልገው። የሰው መብዛት ደስ ሊለን ይገባል። ወንጌል የሚሰብክ ሰው መብዛቱ በጣም ደስ ሊያሰኘን ይገባል። ግን ሲሰብኩ ይሄ ትክክለኛ ወንጌል እንዲሰበክ ስለሆነ ጌታ የሚፈልገው ሙሽራይቱና መንፈሱና የሚያሰኘውን ወንጌል መስበክ ያለባቸው በተሰሎንቄ ላይ በተጻፈው እና ሐዋርያው እንዴት እንደሰበኩ እንዴት ወንጌልን ለሰዎች ይዘው ሲሄዱ በምን አይነት ሁኔታ ወንጌልን እንደሰበኩ ያንን እንድንመለከት እፈልጋለሁ። የምንሰብክ ሰዎችም ራሳችንንም ሌሎችም የሚሰብኩትን ሰዎች በዚህ ቀን ልንመዝን ይገባናል። ታዲያ ይሄ የእግዚአብሔር መንግስት ወንጌል ሲሰበክ ሐዋርያው ጳውሎስ የመጀመሪያ ወሰደው ምንድነው? የእግዚአብሔርን ወንጌል አለ። በተሰሎንቄ አንደኛ ተሰሎንቄ ምዕራፍ 2 ከ1 እስከ 13 ያለውን ክፍል ነው የምንመለከተው። የእግዚአብሔርን ወንጌል በብዙ ገድል ለእናንተ እንናገር ዘንድ በአምላካችን ደፈርን ይላል። ድፍረት ያገኙት በማን ነው? በእግዚአብሔር ነው። ምን ለማለት? ለእግዚአብሔርን ወንጌል በብዙ ገድል። ስለዚህ ዛሬ ወንጌል የሚሰበከው እንደ ቀላል አይደለም። በምንድን ነው? የእግዚአብሔር ወንጌል በብዙ ገድል በአምላካችን ድፍረት ልንሰብክ ይገባናል። በብዙ ገድል። ስለ መጋደል ባለፈው ትንሽ ነገር ተነጋግረናል። ካልተጋደልን የእግዚአብሔርን ወንጌል ሊሰበክ አይቻልም። እያመሻመችን የምንሰብከው አይደለ? ያንን ክፍል ስትመለከቱት በተሰሎንቄ የነበረው ያንን በፊልጵስዩስ የደረሰብንን መንገላታት፣ መከራ፣ ችግር ታውቁታላችሁ። ወደ እናንተ ግን ስንመጣ ይላል ሐዋርያ ጳውሎስ ወደ እናንተ ወደ ተሰሎንቄ ሰዎች ስንመጣ ግን ይሄንን ወንጌል በብዙ መጋደል ነው ወደ እናንተ ያመጣ ነው ይላል።
ደግሞ ለእናንተ እንድንሰብክላችሁ ከእግዚአብሔር ዘንድ ድፍረት አገኘን ይላል። ስለዚህ ወንጌል ዛሬ ሊሰበክ የሚገባው በእግዚአብሔር ድፍረት በብዙ ተጋድሎ ነው የእግዚአብሔር ወንጌል የሚሰበከው። ምናልባት ሚዲያዎችን የምናያቸው ነገሮች ሁሉ ቀላል ስላለብን ወንጌል ቀላል እንዳናደርገው በብዙ መጋደል በእግዚአብሔር ድፍረት የእግዚአብሔር ወንጌል ይሰበካል። የመንግስቱ ወንጌል ይሰበካል። የክርስቶስ ኢየሱስ ወንጌል ይሰበካል። መከራ አለበት? አዎ። ለምን? በብዙ መጋደል ካለ ይሄንን የእግዚአብሔርን ወንጌል ይሄ የመንግስቱን ወንጌል እንዳይሰበክ የሚጋደል ነገር አለ፣ የሚዋጋ ነገር አለ። ሰዎች ሊሆኑ ይችላሉ፣ ሁኔታዎች ሊሆኑ ይችላሉ። ዳቢሎስ አለ፣ ትልቁ ጠላታችን። ዳቢሎስ የሚለካቸው የዳቢሎስ ልጆች አሉ። ይሄንን ወንጌል በድፍረት ለሰዎች እንዳንናገር በፍርሃት ቀንበር የሚያስሩ ፍርሃትን የሚለቁ ይሄ ወንጌል ተጋድለን ለሰዎች እንዳንደርስ ለሰዎች እንዳይነገር የሚከላከል በአየር ላይ የሚሰራ አለቃ መንፈስ አለ። ልንጋደል ይገባል። ለምን? የሚሰበከው ይሄ ወንጌል ከምን ጋራ ስለሆነ? ከእግዚአብሔር እውነት ጋራ። የእግዚአብሔርን ወንጌል በድፍረት ልንሰብከው ይገባል። ይሄንን ወንጌል እያመጫመጭን ከኃጢአተኞች በሚደርስብን አለ ሐዋርያው፣ ከኃጢአተኞች በሚደርስብን የሚደርስ ነገር አለ። ከኃጢአተኞች ይህንን ወንጌል የእግዚአብሔርን ወንጌል መናገር በምትጀምሩበት ጊዜ ከኃጢአተኞች የሚወረወር ነገር አለ። ግን በብዙ መጋደል አለ። በብዙ መጋደል ምን እንላለን? ይህንን ወንጌል እንሰብካለን፣ ይህንን ወንጌል እንናገራለን አለ። ያልተጋደለች ነፍስ ወንጌሉን ልትሰብክ አትችልም። ስድብ ሊመጣባችሁ ይችላል፣ ሊተፋባችሁ ይችላል፣ ልትወገሩ ትችላላችሁ፣ ሊያሳድዳችሁ እስከ ሞት ድረስ ሊያሳድዷችሁ ይችላሉ። ግን እየተጋደለን በማን ድፍረት? በእግዚአብሔር ድፍረት የእግዚአብሔርን ወንጌል የመንግስቱን ወንጌል ይሰበካል። ልንሰብክ የተጠራ ነው። እንደዚህ ነው። በብዙ መጋደል ስበኩ የእግዚአብሔርን ወንጌል ተብሎ መቼም ሰው ሲነገረው በምቾት ብቻ ወንጌል እንደማይሰበክ ነገር ግን ከምቾቶቻችን የሚያወርዱን ምቾቶቻችን የሚነካ ነገር እንኳን ቢመጣ የተቀበልኩት የእግዚአብሔር ወንጌል በብዙ መጋደል ልሰብከው ይገባኛል ብዬ መጋደል እንዳለብኝ ይነግረኛል። ድፍረትን ያገኘነው ከየት ስለሆነ? ከእግዚአብሔር ስለሆነ ያለውም ሐዋርያው ምንድን ነው? በእግዚአብሔር ድፍረት አለ። በአምላካችን ድፍረት ምን አገኘን? መንገላታቱ፣ መከራው፣ ችግሩ ቢመጣብን ይህንን ወንጌል ግን ለመናገር ድፍረት አግኝተናል፣ ደፍረናል። ምን ለማለት? ለእናንተ ይህንን ወንጌል ልንሰብክላችሁ፣ ልንነግራችሁ። አይ እዚህ ጋር ቻሌንጅ አለ፣ እዚህ ጋር የማያሰብኩ ሰዎች አሉ፣ እዚህ ጋር የሃይማኖት ሰዎች አሉ፣ እዚህ ጋር አክራሪዎች ናቸው፣ እዚህ ጋር የሚባል ነገር የለም። መጋደል ካለብን እንጋደላለን። ምን ለማድረግ? ይህንን የእግዚአብሔርን ወንጌል ለሰዎች ለማድረስ፣ ክርስቶስ እንዲመጣ የምንፈልግ ከሆነ ሁለተኛ ያለው ነገር ቁጥር 4 ላይ እንደዚህ ብሎ ይናገራል። እግዚአብሔር የታመንን ሆነን እንዳገኘን መጠን እንዲሁ እንናገራለን። ይሄ ወንጌል የሚሰበከው እግዚአብሔር እኔና እናንተ ባገኘን ታማኝነት ልክ ነው። ምን ያህል ታማኝ ነህ? እምነት ምን ያህል ታማኝ ነሽ? እህቴ፣ አንቺ፣ ፈተያ፣ ሌሎቻችሁ ምን ያህል ታማኞች ናችሁ? ይሄንን ወንጌል የእግዚአብሔር ወንጌል እግዚአብሔር የታመንን ሆነን እንዳገኘን መጠን ነው መናገር ያለብን። እግዚአብሔር እኔን እንዴት ነው ታማኝ ሆኜ ያገኘኝ? ታማኝነትን የጣለ ወንጌል፣ በውንብድና የተሞላ ወንጌል አይደለም እንድንሰብክ የተጠራ ነው። እግዚአብሔር እኔና እናንተን የታመንን ሆነን የታመንን ይሄ ወንጌል ዋጋ ያስከፍላል። አዎ። ምን መሆን አለብኝ? ታማኝ መሆን አለብኝ። ታማኝ ሆኜ ባገኘኝ ልክ እግዚአብሔር ክብሩን ስለሚገልጥ ኃይሉን ስለሚገልጥ እሱ ባገኘኝ ልክ ታማኝ ሆኜ ይህንን ወንጌል መስበክ አለብኝ። ደግሞም ጌታ ኢየሱስ ክርስቶስ ከሰጠን ትልቁ አደራ ይሄ ስለሆነ ወደ ጎን የምንተወው ነገር አይደለም። ወንጌልን መስበክ ወደ ጎን አስቀምጠን እንደፈለግን የምንሆንበት አይደለም። በታማኝ
ጌታ ኢየሱስ ክርስቶስ እስኪገለጥ ድረስ ዘመኑ የመጨረሻ ዘመን ነው። አዎ በታማኝነት ወንጌልን መስበክ አለብን፣ መናገር አለብን። በስራ ቦታችን ቢሆን፣ በትምህርታችን ቦታ ቢሆን፣ በማንኛውም ሁኔታ ወንጌልን ያልሰሙ ሰዎች እኔና እናንተ ባለን ታማኝነት ለእግዚአብሔር ወንጌልን መናገር መስበክ አለብን። ሐዋርያ ጳውሎስ ሶስተኛ እንዴት ሰበከው? ቁጥር 4 ላይ ሰዎችን ደስ ለማሰኘት ብለን አይደለም። ይህንን ወንጌል ሐዋርያ ጳውሎስ ሲሰብክ በማንኛውም ሁኔታ በውስጥ ሲሰብከው ለቆሮንቶስ ሰዎችም ለገላትያም ሰዎችም ለሁሉም ያላቸው ነገር ለዚህ ለተሰሎንቄም ሰዎች ያላቸው ሰዎች የነገራቸው ነገር ምንድነው? ይሄንን ወንጌል ሲሰብከው የሰውን ደስታ ለመፈለግ አይደለም፣ ሰዎችን ደስ ለማሰኘት ብዬ አይደለም። ምን ማለት ነው? ማንኛውም የወንጌል ሰባኪ ማንኛውም ሰው ወንጌልን ሰብካለሁ የሚል ሰው ሌሎች ሰዎችን ደስ ለማሰኘት ብሎ ፈተና የሚያመጣበትን ችግር የሚያመጣበትን ወይም ደግሞ ፊት ለፊት የሚያጋፍጠውን ሰዎች የሚቃወሙትን ነገር ከወንጌል ግን ውጪ የሆነውን እውነት እያመቻመቸ በመቀመጥ አይደለም ወንጌል መስበክ ያለበት። ይሄ ፊት ለፊት ተጋፍጦ አለበት። አዎ ሰዎች ሊቀበሉት ይችላሉ፣ ላይችሉ ይችላሉ። ግን ምን ማድረግ ነው ያለብኝ? ፈተና እንኳን ቢመጣ ሰውየው ደስ አላለውም። ለማን ነው ይሄን ወንጌል መስበከው? ለሰው ደስታ ብዬ ሳይሆን ለእግዚአብሔር ደስታ ስለሆነ የእግዚአብሔር በሚሰብከው ወንጌል እግዚአብሔር ደስ ይበለው እንጂ ኃጢአተኞች በሚያደርጉት ነገር እነሱን ለማስደሰት እንደዚህ አይነት ሰባኪዎች ስለበዙ ነው ዛሬ የሰው ፊት እየታየ የሚሰበከው። ፊታችንን ኮስተር የሚያደርገን ከሆነ አይ ፊቷ ኮስተር ብሏል፣ ስለዚህ እምነት ደስ አላላትም። እኔ እንደዚህ ብዬ መናገሬ ኃጢአተኞች በቤተክርስቲያን መካከል ብዙ ሆነው ከኃጢአት ተመለስ ብሎ አይሰበክም። ለምን? ተመለስ ተብሎ ከተሰበከ ምን ስለሚሆን? ያኛው ሰውዬ ስለሚሄድ፣ ስለዚህ እሱ ደስ ስለማይለው። የማያስከፋ ስብከት እቺ ስኳር ምንልሳት ትባረካለህ፣ ትደሰታለህ፣ ከፍ ትላለህ፣ ትጥሳለህ፣ ትጠረምሳለህ የሚባለው ስብከት ደስ የሚያሰኘን። ለምን? እሱን የሰው ልጅ ሁሉ ምን ስለሚለው ደስ ስለሚያሰኘው። ግን ሐዋርያው ምንድነው እያለ ያለው? ይሄንን ወንጌል ስሰብከው እናንተን ደስ ለማሰኘት አይደለም። አንዳንዶቹ ያማቸው ነበረ፣ ይከፋቸው ነበረ። ለምን? ካሉበት ኃጢአት ውስጥ እንዲወጡ። አንተ ካለህበት ኃጢአት ነው ያለህበት ቦታ ስፍራ የተቀመጥክበት ኃጢአት ነው፣ ከኃጢአት ውጣ ተብሎ ሲሰበክ ሰው ደስ ላይለው ይችላል። እናንተ አመንዝራ ትውልድ እያለ እኮ መጥምቁ ዮሐንስ ራሱ እኮ እናንተ የእፉኝት ልጆች ብሎ እኮ ሰብኳል። ሲመጡ ምን ብሎ እፉኝት የሚናደፉ እንደሆነ እያወቀ ግን አላመቻመቸም። ለእነሱ ደስታ ብሎ አይደለም ሲመጡ፣ ውይ እናንተ የተባረካችሁ የእግዚአብሔር የተመረጣችሁ ሰዎች ምናምን አላላቸው። አያቸውና እናንተ የእፉኝት ልጆች የሚናደፍ ማንነት እያለው እሱን ደስ እንደሌለው ያንን የሚናደፍበትን ማንነቱ ሳይነገረው እያሞሻሸርን እያመቻቸ ነው የሚሰበክ ስብከት አይደለም ወንጌል። ለሰው ደስ አይደለም የሚሰበከው። እምነት ደስ ይላታል ይከፋታል በማለት አይደለም የሚሰበከው። ፓስተር ደስ ይለዋል ወይስ ይከፋዋል በሚል አይደለም። ቢያማውም ፓስተር ደስ አለውም አላለውም ወንጌል ግን ሲሰበክ ለሰው ደስ አይደለም የሚሰበከው። የተቸገርነው ምን ስለሆነ ነው? ሰዎች የሚሰብኩት ስብከቶቻቸውን እንኳን ወደ ምንድነው? ሰውየውን ጉባኤው ደስ ይለዋል። እኔ ሰልችቶኛል፣ እውነቱን እንገራችሁ። ፊትን እያዩ የሚሰብኩልን ምን አለበት? እምነትን ያዩባትን ውድቀት ካዩ በውድቀቴን ነግረው ሰብከው ቢመልሱኝ፣ እስከነ ኃጢአቴ ወደ ሲኦል ከምወርድ ይላል እኮ የእግዚአብሔርም ቃል ይላል በኃጢአቱ ባትነግረው ባታስጠነቅቀው ደሙን ካንተ ፈልጋለሁ። ማለትም ማለት ነው
ሰውየው እንዳይከፋብን እንዳትሄድብን እንዳትሰበርብን አረሷ ስስነች ስስነው ይያለ ትክክለኛውን የእግዚአብሔርን ሐሳብ እንኳን ሳንነግራቸው ሳንሰብክላቸው ሰዎቹን አይተናቸው ማንነታቸውን አይተን ምን ማለት ነው ወንጌሉን መሸፈን ለምን የሰውየውን ፍት የሰውየውን ደስታ ስለማያመጣ ለዚህ ነው ብዙ ኃጢያተኞች በመካከላችን የበዙት ማንንም የሚገስሳቸው እነት ማንንም የሚናገራቸው ሰው ስለሌለ ዝሙት ሰርቶ መጥቶ ሙዚቃ ቢደበድም ማንንም ፓስተሩ ምንም ችግር የለባቸው ብቻ ሙዚቃው አያቋርጥ እንጂ ባለፈውም እንደዚህ እንደነገርኳችሁ ያሬድ ካለ እግዚአብሔር ማምለክ ለምደነዋል አለ እግዚአብሔር ኖራን ኖረ ችግር የለውም ለምን እግዚአብሔር እንዳለ ካሰብን ምንድነው እናደርገው ለእግዚአብሔር ደስታ ነው ወንጌላችንም ኑሯችንም ርምጃችንም እና እንደነዚህ አይነት ሰዎች የሰው ደስታ የሰውን ደስታ የሰውን ደስ ለማሰኘት የሚሰብኩ ሰዎች ኃጢያት ይያዩ ኃጢያትን አይቃወሙ በሰዎች የህይወት ለብታ ውስጥ ህይወታቸው ቅዝቅዝ ይያለ መንፈሳዊ ህይወታቸው ቅዝቅዝ ይያሉ አይጋስጿቸው አንተ ተባረክ እግዚአብሔር ሰብሏቸዋል ከመጽሐፍ ቅዱስ ግን ራእይ ላይ ምንድነው የሚለው ራእይ ምዕራፍ 2 ቁጥር 20 ላይ ነብይ ነኝ የምትለውን ባሪያዎችንም እንዲሰስኑና ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍ ነገር አለኝ አለ ምን የምትለዋን እቺ ሴት የእግዚአብሔርን ሰዎች ምን ትላለች ሴሰኛ አድርጋለች ታስተምራለች ነብይ ነኝ ትላለች ግን ምን ታምን አልተባለችም አልተገሰጸችም ኃጢያት ውስጥ ሆና ሴሰኛ ሆና ህዝቡን ያሳተች አንተ ግን ምን ብላታን ነው የሚለው ለዚህ ለቲያትሮን ቤተክርስቲያን እግዚአብሔር የሚያስ ምንድነው ትተራታን የምታደርገውን ነገር ይያወቅ ፊቷን አይቶ እንግዲህ እቺ አመነካት የለባትም እንዳትቀየር አስተማሪ ስለሆነች የምታስተምረውንም የምታስተውንም ማለት እያስተማረች ሁሉ ምን ትላለች ታስታለች እቺን ሴት እስከና አጥያቷ ተታታል አልገሰስካትም እንዳትከፋ ርቃ እንዳትሄድ አስራቱ እንዳይቀር መባው እንዳይቀር እሷን ከተናገርካት ትሄዳለችና እንዳትሄድብን ምን በላት ተዋት እንደዛ አይደለ ተታውት አስራታቸው እንዳይቀር ያለንበት ይሄ ነው ሲሰስኑ ሲሰኛ ሆኖ ያያየናቸው እንደሳቸው ለምን እንደው ሲባል አስራት እንዳይቀር ያስራት ጉዳይ አይደለም የህይወት ጉዳይ ነው ስለዚህ ምንድነው ያለው የምነቅፍ ነገር አለኝ አለ እግዚአብሔር ዛሬ አይቶን የሚነቅፈን ነገር ይኖር ይሆን ሲሰኞችን ያያየን ለነሱ ሰው እንደስ ለማሰኘት ብለን እነሱን እንዳይከፋቸው እነሱን እንዳይቀየሙ ከሰው ሁሉ ጋር በሰላም ኑሩ ተብሏል አይደል በሰላም ኑሩ እግዚአብሔር አያታቸውን ይፋረዳቸው እንደፈለገ ይሁን እኔ ምን አገባኝ የምትል ከሆነ አንተ እውነተኛ የእግዚአብሔር ወንጌል ሰባኪ አይደለህ አንቺ እውነተኛ የእግዚአብሔር ወንጌል ሰባኪ አይደለሽም እግዚአብሔር ሲመጣ ነቅፋለሁኝ ለምን ተውካቸው ሲሰስኑ ኃጢያትን ሲያደርጉ ኩሳትን ሲያደርጉ ክፋትን ሲያደርጉ ለምን አንተ ተናገርካቸው ለምን ተውካቸው ወንጌል ምን ስለሚናገር ወንጌል ምን ስለሚነካቸው ለምን አንተ መንካት ፈራክ? ለምን አንተ መድፈራ ፈራክ? ለምን እነሱ መናገር አስፈራክ? የሶፊ ታይታ ስለምሰብክ እዛው ራይ ምራፍ 3 ላይ ደግሞ ቁጥር 15 እስከ 16 ሜላ በህይወታቸው ለብታ እንኳን ሲታይ ቅዝቅዝ ያለው አንድሮ የነበራቸው መንፈሳዊ ትኩሳት ምናምን ቀጥቅዞ ሰዎችን ስናያቸው ምናምን ክብለን እንኳን አንላቸው በራድ ወይም ትኩስ እንዳይደለ ስራን አውቃለሁ አለ በራድ ወይም ትኩስ ብትሆን መልካም ሆነ ነበር እንዲው ለብስላልክ በራድም ወይም ትኩስም ስላልክ ካፌ ልተፋ ነው ማለት ምን ማለት ነው ሁለቱም ጋራ ያለ ህይወት እዚህ ትኩስ ይመስላሉ እዚህ ስታገኛቸው ዓለም ከዓለም ተለይቷል ስላቸው ዓለም ውስጥ አይ ሱቁ ጴንጤ ነው ሲባል ደግሞ ዓለም ውስጥ ቤተክርስቲያን ውስጥ እንዲያጥበረበሩ ለብ ለብ ያላቸው ህይወት እነሱን እንኳን ወአንደኛም ጭልጥ ነው ዳለም ቢገቡ ጥሩ ነበር ወይም ደግሞ መንፈሳዊ ነገር አጥብቀው ይዙ ጥሩ ነበር ይሄ የሰው ደስታን ጠብቀው የሚሰብኩ ሰዎች እንደነዛ አይነት ሰዎችን ደስ ያሰኛቸዋል እንጂ አይገስጿቸው
ግን እግዚአብሔር ቃል ምንድነው የሚለው? ወይ በራዳለው ወይ ትኩሳለው። ስለዚህ ምን ልነው ነው? ካፊ አውጥቼ ልተፋ ነው። ይሄን ለሎዶቂያ ቤተክርስቲያን የነገራት። በሎዶቂያ ልጅ ቤተክርስቲያን ውስጥ ያሉ ሰዎች ወይ ለብ ያላሉ ወይ ትኩስ አይደሉ ወይ በራዳ ሆነው ወይ ትኩስ ሆነው እግዚአብሔርን አላስደሰቱ ወይ እግዚአብሔርን አላሳዘኑ። ብቻ በራ ለብ ለብታውሃ ማንንም ሰው አይጠጣው። ወይ ከዘቀዘ ነው ወይ ትኩስ ነው። ለዚህ ነው ካፌ ልተፋ ነው ያለው ጌታ። እንደነዚህ የሰዎችን ደስታ ለመፈጸም ብለን ወንጌል አይሰበክም። ስለዚህ ሐዋርያው የሰበከው ወንጌል ለሰዎች ደስታ ነበር። ገላትያ ምዕራፍ 1 ላይ ቁጥር 10 ላይ የሚያለው ሰውን ወይስ እግዚአብሔርን? አሁን እሺ አሰኝ እንደ ወይስ ሰውን ደስ ላሰኝ እፈልጋለሁ ነው ጥያቄ ምልክት አድርጎ አሁን ሰውን ደስ ባሰኝ አለ የክርስቶስ ባሪያ ባልሆንሁ። የሰውን ደስታ የምንፈልግ ከሆነ የማን ባሪያ አይደለንም፣ የክርስቶስ ባሪያዎች አይደለንም። ስለዚህ የመንግስቱ ወንጌል ሲሰበክ የክርስቶስ ባሪያነታችን የሚያሳየው የእግዚአብሔርን ደስታ ጠብቀን ስንሰብክ በእግዚአብሔር ደስታ ውስጥ እንጂ የሰዎችን ደስ ሰዎች ፊታቸውን ሊያጠቁ ይችላሉ። እኔ በምሰብከው ስብከት አብዛኛው ሰው እንደማይደሰት ይነግረኛል። አብዛኛው ሰው ደስ እንዳለው ይነግረኛል። ግን አንተም ደስ አለ አንቺም ደስ አላለሽም ብዬ የተሰጠኝን መልእክት የምናገረውን መልእክት ሳላቆም ሳልገደብ አቀርበዋለሁ። አንተ ተቀበልከኝ አንቺ አልተቀበልሽኝም ብዬ አይደለም። መድረስ ካለበት ወንጌሉ አደርሰዋለሁ። ያንተን ፊት አይቼ አይደለም የምሰብከው፣ ያንቺን ፊት አይቼ አይደለም የምሰብከው። ትክክለኛ ወንጌል የክርስቶስ ባሪያ የሚያሰኛቸው የሰዎችን ፊት አይተው የማያገለግሉ ሰዎች። ፓስተሩ ደስ አለው አላለው ባለፈው ምስክርነት ሰምተናል አይደል? በብዙ ዋጋ ተከፍሎ የተጠራው አገልጋይ መድረክ ላይ ሲሰብክ መድረኩ ይሸታል ይለኛል ሲል ፓስተሩ ተናደደ አይደል? ከመድረክ ላይ ወጥቶ አወረደው። ከአፍሪካ ይዘው የመጣው ሽታ ነው እንጂ ዘይ የለም አለ። ሸተተኝ ያለው በመንፈሳዊ እይታ እንጂ በስጋ አይደለም እኮ። ለምን? በመድረኮቻቸው ያለው እርኩሰትና አመጽ ለፓስተሩ አስደስቶታል እንጂ ለዚህኛው ለትክክለኛው መልእክተኛ አልተደሰተበትም፣ መንፈስ ቅዱስም አልተደሰተበትም። ምንድነው እንድናስተውል የሚያስፈልገው? የሚሰበኩ ወንጌሎች፣ ትክክለኛ ወንጌሎች የክርስቶስ ባሪያ የሚያሰኘው የሰው ፊት ታይቶ የሚሰበክ ስብከት አይደለም። ከእግዚአብሔር የተቀበልነው ሰውየው ደስ አለው አላለው አይደለም፣ ፓስተር ደስ ይለው ይሆን ወይስ አይለውም የሚል አይደለም። የተሰጠንን ትክክለኛው ወንጌል ሰውየው ቢቀበልም ባይቀበልም መስበክ። አራተኛው ያደረገው ምንድነው? በቁጥር 5 ላይ የምናየው ይሄንን ወንጌል ስንሰብክ አለ እያቆላመጥን እያመካኘን በመጎምጀት ምን አንለውም አለ። የእግዚአብሔርን ወንጌል አልሰራንም። እያቆላመጥናችሁ ከእናንተ የሆነ ነገር እያገኘን ማመካኛ እየፈለግን እያመካኘን ከእናንተ የሆነ ነገር ለማግኘት በወንጌል ስም እየጎመጀን የእናንተን ሀብት ባለጠግነት ወይ እሷ ያላት እሱ ያለው እያለ እየጎመጀን ከእናንተ ምን አላልነውም? ይሄንን ወንጌል የእግዚአብሔርን ወንጌል አልሰበክነውም፣ አልሰራነውም። ዛሬ የሚሰበከውን ወንጌልና ይሄንን ሳይ የተራራቀ ሆነብኝ። ዛሬ የሚሰብኩ ወንጌልን የሚሰብኩ ሰዎች እያቆላመጡ ይሰብኩናል። ወንጌል አይቆላመጥም። እውነት ስለሆነ እውነቱን እንዳለ ነው ፍርጥ አድርጎ የሚናገረው። አንተ እንድትቀበል አንቺ እንድትቀበይ እያቆላመጥን እያሞሻሸን አን መናገር አይችልም። ወንጌል እንደሱ አይደለም። ወንጌል አይቆላመጥም። ኢየሱስ ያድናል። ኢየሱስን ማን ካላመንክ ትሞታለህ፣ ትፈር ተፈርዶብሃል። ይሄ እውነት ነው። ምንም ይሄንን ወንጌል እንደው ብናባብለው እንዴ ዝም ማይ የማይቻል ወንጌል ነው። ምንድነው ያለው? አናመካኝም። ወንጌል ማማካኛ አይደለም። ምክንያት የምንሰጥበት አይደለም። አልጎመጀንም፣ በመጎምጀትም አልሰበክ ነው የሚላል። ስንቶች ናቸው የወንጌል አገልጋዮች የስንቱን ሀብት የሚጎመጁት? እያመካኙ በወንጌል ስም እያመካኙ እኛ የእግዚአብሔር አገልጋይ ነን እያሉ እያመካኙ ይሄንን ወንጌል መሸከጫ ያደረጉት። ዛሬ የሚሰበከው ወንጌልና አባቶቻችን ሐዋርያት ሰብኮት ያለፉት ወንጌል የተራራቀ ነው። እያቆላመጥን አልሰበክንም፣ አላመካኘንም፣ አልጎመጀንም። ግን ምን ብለናል? የእግዚአብሔርን ወንጌል ለእናንተ ተናግረናል፣ አድርሰንላችኋል፣ ሰርተነዋል። ክብር ለጌታ ይሁን። እንዲህ ወንጌል ነው።
ነበር የሚፈልገው። ይሄን አነት ወንጌል ነው ምንም ያደርገው ክርስቶስ እንዲመጣ የሚያደርገው። ዛሬ ብዙ ወንጌል ሰባኪዎች አሉ። አዎ ስንቶቻችን እንኳን የምንሰማ ሰዎች እንኳን ሚዲያ ላይ መርጠን እንኳን የምንሰማው ምን እንደሆነ ታውቃላችሁ? ደስ የሚያሰኘን እኔ የሚመቸኝን እንጂ የሚገስጸንን የሚናገረንን የሚቃወመንን አንፈልገውም። የሚያቆላምጡንን ትንቢት የሚናገሩልንን መገለጥ የሚያመጡልንን ከዚህ ወንጌል ውጪ ማቆላመጥም የለውም ወንጌል። እንደውም ሐዋርያ ጳውሎስ ምን አለው ለጢሞቴዎስ? ይሄንን ወንጌል ስበክ። መቼ ልስበክ ሲል በጊዜው አለጊዜው ሁሌ የሚሰበክ ነው። እያቆላመጥክ አይደለም ግምን በለው። ይሄንን ቃሉን ራሱ ስበከው። ምንም ማቆላመጥ አያስፈልገው። የእግዚአብሔርን ቃል ይሄንን ራሱ ቃሉን ተናገረው። በጊዜው አለጊዜው ይሄ ቃል እየገሰስክም ቢሆን እየመከርክም ቢሆን እየዘለፍክም ቢሆን በዚህ በምክር ቃል ወንጌሉን ቃሉን ራሱን ስበክ። ምክር ካለው ምከረው። እየታገስክም ቢሆን እየጸናህም ቢሆን እየዘለፍክም ቢሆን የምትሰብከው እያቆላመጥክ ሳይሆን የእግዚአብሔርን ቃል ቃሉን ራሱን ስበከው። ቃል ውስጥ ምን ስላለ? ፈውስ ስላለ። ዛሬ የሚያቆላምጡ ብዙ በስተውብናል። ንጹህን ቃል የሚገስጸውን የሚመክረውን ልብን የሚያቀናውን ወደ እግዚአብሔር የሚያስጠጋውን ቃል በጊዜም አለጊዜውም ሊሰበክ ይገባል። ትልቁ የቤተ ክርስቲያን ውድቀት ዛሬ ወንጌል ሰዎች ሲሰብኩ ለጥቅም ማመካኛ ስም እየሰጡ ራሳቸውን ወንጌልን ማመካኛ አድርገውታል። እንዳይደክሙ እንዳይለፉ ምን ያደርጉታል? ማመካኛ፣ የወንጌል ማመካኛ አድርገው ራሳቸውን ሾመውበት ነብይ ያስብሉበታል፣ የእግዚአብሔር ሰው ያስብሉበታል፣ የተቀባ ሰው ያስብሉበታል፣ ሐዋርያ ነኝ ያስብሉበታል፣ ነብይ ነኝ ያስብሉበታል፣ ፓስተር ነኝ ያስብሉበትና እያመካኙ ምን ያደርጉታል? ቃሉን ሳይሰብኩ የራሳቸውን ነገር ለመሰብሰብ ብለው የብዙ ሰዎችን የጎመጁትን ሀብት በዚህ በወንጌል ማመካኛ ይወስዱታል፣ ይዘርፉታል። ሌላው የሚሰማው ሰው ምን እንደሚል ታውቃላችሁ? ባለፈውም አይተነዋል ጢሞቴዎስ ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 4 ከ3 እስከ 4 የህይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። እውነተኛውን ቃል መስማት አይፈልጉም፣ መታገስ አይፈልጉም። ለምን? ህይወት ስለሚገኝበት። ነገር ግን ጆሮቻቸውን ስለሚያሳክካቸው አለ፣ እንደዚህ እያሳክካቸው ስለሚሆን እንደገዛ ምኞቶቻቸው የሚያስጎመጃቸውን የሚመኙትን ነገር ለማግኘት ብለው ለራሳቸው የሚመቻቸውን አስተማሪ ያከማቻሉ። ህይወት የሚገኝበትን ትምህርት ግን አይፈልጉም። ለምን ሲባል ጆሮቻቸውን ያሳክካቸዋል፣ ህይወት ስላለበት ማለት ነው። ግን ምን ይፈልጋሉ? እንደገዛ ምኞቶቻቸው የሚጎመጁትን የሚመኙትን ሁሉ ነገር ለማግኘት ለራሳቸው አስተማሪ ያከማቻሉ። የሚፈልጉት መስማት የሚፈልጉት ያንን ብቻ ነው። እነዚህ እውነትን ከመስማት አለ ጆሮቻቸውን ይመልሳሉ። እና ወዴት ነው ጆሮቻቸውን የሚያመጡት ቢባል ተረት ተረት ወዳለበት ህይወት የሌለበትን። ስለዚህ ጆሮቻቸው መስማት የሚፈልገው ተረት ተረትን፣ ምኞቶቻቸው የገዛ ምኞቶቻቸውን ለመፈጸም የሚሰጣቸውን የሚያመጣላቸውን መልእክት ያለበትን የተረት ተረት ያንን ወደዛ ነው ፈቀቅ የሚሉት። አልጎመጀውም፣ አላቆላምጥም፣ ማመካኛም አላድርገውም። ይህንን ወንጌል አምስተኛ የተናገረው የክርስቶስ አገልጋዮች ከሌሎች ክብርን ወይም ከሰዎች አይፈልጉም። ሐዋርያ ጳውሎስ በቁጥር 6 ላይ የሚለው ይሄንን ነው። ይሄንን ወንጌል ስንሰብክ አለ ከሌሎችም ከሰዎችም ምን አልፈለግንም ይላል፣ ክብር አልፈለግንም። ዛሬ ወንጌል ሰዎች የሚሰብኩት
የግዚ ክርስቶስ አገልጋይ እንኳን መሆናቸው እኮ ጥያቄ ምልክት የሚያስገባ ነው። ግን እንደ ክርስቶስ አገልጋይ ራሳቸውን ቆጥረው ከሰው ሁሉ ክብር ይፈልጋሉ። ሰው ሁሉ እንዲያሸረግድላቸው፣ ሰው ሁሉ እንዲሰግድላቸው ይፈልጋሉ። ይሄ ትክክለኛ የወንጌል ስብከት አይደለም። የእግዚአብሔር አገልጋዮች፣ የክርስቶስ ኢየሱስ አገልጋዮች የሚሰብኩት ስብከት ከሌሎች ሰዎች ክብርን ከሰዎች እየፈለጉ አይደለም። አከበራችሁ አላከበራችሁ እሱ አይደለም ለሰውየው። ዋናው ክብሩ ማን ይታይ ነው? ክርስቶስ ይታይ፣ ክርስቶስ ይክበር ነው። ሰውን ለማስደሰት አይደለም፣ ከሰው ክብር ለማግኘት አይደለም። ከእግዚአብሔር ክብር የሚበልጥባቸው ነገር ስለሌለ የሰውን ክብር አይፈልጉም። ሰው ያዋረዳቸው ቢንቃቸው ግድ አይሰጣቸውም። እውነተኛ ወንጌል የሚሰብኩ ሰዎች፣ እውነተኛ ወንጌል እንዲሰበክም እግዚአብሔር የሚፈልገው የራሳቸውን ክብር የሚፈልጉና ከሌሎች ሰዎች ክብር የሚፈልጉትን ሰዎች አይደለም እግዚአብሔር የሚፈልገው። ሐዋርያው ጳውሎስ በቁጥር 11 ላይ ያላቸውም ይሄንን ነበረ። ወንድሞች ሆይ አለ፣ በእኔ የተሰበከው ወንጌል እንደ ሰው እንዳይደለ አስታወቅኳችሁ ይላል። የሰበከው ወንጌል እንደ ሰው አይደለም። ስለዚህ እንደ ሰው ስላይደለ ከሰው ክብር አይፈልግም። ከሰው ክብር የሚፈልግ አገልጋይ ማን ነው ብትሉ፣ የተቀበለው ወንጌል ከክርስቶስ ሳይሆን ከሰው እንደሆነ ስለሚያስብ ነው። ለምን አላከበራችሁኝ ብሎ ለምን በስሜ አቶ ከልዬ ተብሎ ከሚጠራው ለምን ነብይ ከልዬ ብለ አልጠራኸኝም ብሎ ክብር የሚፈልግ ከሆነ ሰው ጋር አወራ ነበረ፣ እንጫወት ነበረ። ፓስተር ከልዬ መባል ነው የሚፈልጉት፣ ነብይ ከልዬ መባል ነው፣ የእግዚአብሔር ታላቅ የእግዚአብሔር ሰው መባል ነው የሚፈልጉት። ከወንድም ጌታ ኢየሱስ ክርስቶስ ራሱ እኮ ወንድሞቼ ነው ያለው። ወንድም ከልዬ እህት ከልዬ ስትሏቸው የሚያማቸው ሰዎች በተቀባ እኔ የተቀባሁትን ሰው በተቀባሁበት በተጠራሁበት ጥሪ ለምን አልጠራኝ ምናምን ይላሉ። ይሄ ምን እንደሆነ እንደሚያሳየን ታውቃላችሁ? የሰውን ክብር መፈለጋቸው ነው። ወንድምነታቸው አይበልጥም? እህትነታቸው አይበልጥም? የመንግስቱ ወራሽነታችን ያ ስለሆነ ወንድም ይወርሳል አለን እንጂ ነብይ ይወርሳል አለን። ወንድሞች ነው ይወርሳሉ፣ እህቶች ናቸው ይወርሳሉ የተባለው። ፓስተሮች ይወርሳሉ፣ ነቢያቶች ይወርሳሉ አላለንም። ይሄ ከወንጌል ውጭ ስለሆነ ማለት ነው፣ ያልተባለውን ለማለት ስለሚከብድ። ስለዚህ ምን አለ? ከሌሎች ክብርን ከሰው ሳይፈልጉ ክርስቶስ ኢየሱስን ብቻ ሰብከው ክርስቶስን አሳይተው ክብሩን የመጣውን ሰው እንኳን ሊያመጣ የሚፈልገው ክብር እንኳን ቢኖር ለክርስቶስ ስጡ፣ የኔ አይገባኝም ብለው ክብርን ከሰው ሳይፈልጉ ሳይወስዱ ለክርስቶስ ሰጥተው ክርስቶስን አሳይተው ስብከቶቻቸው ክርስቶስ ብቻ ሆኖ ነው የሚያልፉ። ተጠንቅቀው ክብሩን ሳይነቁ ያስፈራኛል። አሁን ያለንበትን ዘመን ወንጌል ሰባኪ ተብለው ግን ከሰው ክብር የሚፈልጉ በሰው ክብር ውስጥ ሰው ክርስቶስን እንዳያይ ተሸፍነው ራሳቸው ብቻ በዛ በሰዎች ሊያከብሯቸው ባሰቡት ክብር ውስጥ ራሳቸውን ብቻ አሳይተው የሚያልፉ ሰዎች በእውነት እኔ ያሳዝነኛል። በምድራችን የሚደረገው እዚህ የምናየው ነገር ክብሩን ለራሳቸው ሲሻሙ ከሰው ክብር ሲፈልጉ ብድራታቸውን ተቀብለዋል። እዚሁ ከእግዚአብሔር ዘንድ ምንም እግዚአብሔርን ያከብረኛል ብለው እንዳይጠብቁ። ለምን እንደሆነ ታውቃላችሁ? ቃሉን እዚሁ ጨርሰውታል። እዚህ እኔ ከሰው ክብር የምፈልግ ከሆነ ከእናንተ ክብር የምፈልግ ከሆነ ዋጋዬን እዚህ ተከፍሎኛል፣ ከእግዚአብሔር ዘንድ ምንም አላገኝም። እግዚአብሔር ደግሞ በክብሩ ቀልድ የለም። ስለዚህ ክብርን ሳይፈልጉ ነው የክርስቶስ አገልጋዮች ከሌሎች ክብርን ከሰው ክብርን አይፈልጉም። ወንጌል እንደዚህ ነው መሰበክ ያለበት። ላከበረኝ አይደለም ወንጌል የምሰብክለት፣ ቢንቀኝም ቢያከብረኝም ግን እኔ ማክበርና ማሳየት የሚገባኝ ክርስቶስን ስለሆነ ክርስቶስ የክርስቶስ አገልጋይ እንደመሆኔ የጌታ ባሪያ እንደመሆኔ ለማን ነው መስበክ ያለብኝ? የክርስቶስ ኢየሱስን ስብከት ሰብኬ ለክርስቶስ ጋር ነው ማድረስ ያለብኝ እንጂ የኔ ተጠላይ እኔ ጋር መተው እንዲሰበሰቡ የኔ አጃቢዎች እንዲሆኑልኝ እኔን እንዲያከብሩኝ እኔን ከፍ ከፍ እንዲያደርጉኝ ማስታወቂያ እንዲነግሩልኝ አይደለም። ምናልባት ዛሬ ማስታወቂያ ማስነገራቸው ከሌሎች ክብርን ለማግኘት የሚያደርጉት አጀባ ነው። እኔ የሚገባኝ ይሄ
የትኛው ሐዋርያ መጽሐፍ ቅዱስ ውስጥ እነከልየ በሚገለጥባቸው በትንበታዊ ኮንፈረንስ መካከል ተገንታችሁ የኮንፈረንሱ ተካፋይ የሌለ ማስተዋቂያ እንደዚህ በሚዲያዎች ያጣበበ ማስተዋቂያ ይሄም ያሳየው ምን ታቃላችሁ? ወንጌል በሚመስል ግን ወንጌል ባልሆነ በተሸፈነ ውሸት ባለበት በተሞላ የክፉ አሰራር ነው። የትኛው ሐዋርያ ማስተዋቂያ ሲያናግር አላየንም። ክብርን ለማግኘት በሰው ዘንድ ክብርን ለማግኘት ለመቀበል ክብርን መፈለጋቸው ነው ይሄንንም ያሳየው። ለአንድ ቻናል ሚዲያ ለቴሌቪዥን ፕሮግራም በወር $12,000 እየከፈሉ ምናምን ቲቪ ብለው ከሚከፍቱ ስንት የወደቀ የተራበ እያለቀሰ ያለ በቀር ምንናየው ነገር አላደለ እንዴ? ቆሻሻ ውስጥ ምግብ እየለቀሙ ቆሼ ተደርምሶባቸው የሞቱ ስንት ሰው ህጻናቶች አሉ። በመድራችን ደግሞ ስንት ቻናል ላይ ተከፈተው በወር $12,000 ለዛ ከሚከፍሉ ምን አለበት ቻናሉ ቀርቶ ማስተዋወቂያው ቀርቶ ክብርን ለሌሎች ሰዎች እንዲያከብሩአቸው ሌሎች ሰዎች እያዩን ከሚያጨበጭቡላቸው አጃቢ ከሚያበዙ ለድዎች ቢረዱበት። ቆሻሻ ለቀማ ለቅሞ ሄዶ በልቶ እኖራለሁ ያለው ህዝብ ነው ተደርምሶ የራሳችን ወገኖቻችን የሞቱት። ስንቶቻችን እንደሚሰማን አላውቅም በእውነት። ለታይታ የሚያደርጉት ማስተዋቂያ ለማሰራት የሚያወጡት ገንዘብ የብዙ ቢያንስ የአስር ሰው ህፃን ልጅ የአመት ቀለብ ይሆናል። የአንድ አመት ቀለብ ይሆናል። ጎዳና ላይ የወደቁ ሰዎች ስላሉ ምድራችን በጉስቁልና ውስጥ ነው ያለችው። እነሱ ግን ለሚዲያ ብለው $12,000 በወር ይከፍላሉ፣ ከዛም በላይ ይከፍላሉ። ታዲያ ይሄ በእውነት የእግዚአብሔር የክርስቶስ አገልጋዮች ያሰኛቸዋል? የክርስቶስ ልብ አላቸው ለማለት አይከብድም? እኔ ከብደኛል። ተቃዋሚ ነሽ ልትሉኝ ትችላላችሁ፣ እሱ አይደንቀኝም። እውነቱን ግን ሲገባችሁ ታውቁታላችሁ። እኔ በሚዲያ ያንን ያህል ዶላር በየወሩ ከፍዬ የሰራሁትን ጀብዱ ከማሳይ ከእግዚአብሔርም ይሁን ከእግዚአብሔርም አይሁን ከማሳይ አጠገቤ የተራበ ሰው አለ እሱም ባበላው የክርስቶስ ኢየሱስ ደም ስለፈሰሰለት ጌታ ኢየሱስ ክርስቶስ ያን ነው ደስም ያሰኘው። አንተ በሚዲያ ከፍተኸው ለዓለም ስላሳየክ አፓ የተቀባይ እግዚአብሔር ሰው ነብይ ከልዬ ምናምን ብለን ብታወጭ ምንም የሚጨመርልህ ነገር የለም። ከሰው ክብርን ስለፈለክ እንጂ ከሰው ክብርን ስለፈለክሽ እንጂ ሪያሊቲ ግን ምንድነው? ወንጌል ከሆነ ወንጌል የሰበኩ ሰዎች የሰውን ክብር አልፈለጉም። ለምሳሌ እና አንሳንላችሁ እንጂኮ የሚደረገው ነገር እኮ ስንሰማና ስናየው ከወንጌል እውነት የራቀ ነው። አሁን ለሰዎች ምንድነው የሚመስለው? ሰው ሁሉ ወንጌል የሚሰብክ ነው የሚመስላቸው። ወንጌል ግን ሲሰበክ እንዲህ ነው ያለን ያለው። ማንንም የክርስቶስን ወንጌል የሚሰብክ ከሆነ ከሌሎች ሰዎችም ክብር አይፈልግ፣ ማስተዋቂያ ማስነገር አያስፈልግ። አንተ የክርስቶስ አገልጋይ ከሆንክ ክርስቶስን ልታሳይ እንጂ በአንተ ላይ የሚሰራውን የጸጋውን ጉልበት ገላጭ አድርገ ማስ ሚዲያ መናገር የለብህም። ራሱ ቅባቱ ይናገራል፣ ትክክለኛው ቅባት ካለ ማለት ነው። ክብርን ፍለጋ ከበሬታን ፍለጋ ይህንን ጸጋ እያቀላቀሉ ወንጌሉን እያቀላቀሉ ግን ምን ይላሉ? የወንጌል ሰባኪ ነኝ እኔ የክርስቶስ አገልጋይ ነኝ። የክርስቶስ አገልጋይ ሆኖ ያለፉ ሰዎችማ ከሰውም ከሌሎችም ክብሩን ሳይፈልጉ ክብሩን ለጌታ ሰጥተው ተዋርደው ነው ያለፉት። ወንጌል ውርደት እንኳን መስሎ እንኳን በሚታይበት ወይ ተዋረዱ በምንልበት እየተጎተቱ እየተደበደቡ እየተሰደቡ እየተተፋባቸው ክብርን ስላልፈለጉ። ክብርም ቢፈልጉ ኖሮማ ማን ይነካቸዋል? በሐዋርያት የተገለጠው ጸጋ በዚህ ዘመን ተገልጧል ወይ? አልተገለጠም እኮ። በሐዋርያት የተገለጠው ጸጋ ቢገለጥ ኖሮማ ሚዲያው ሁሉ ዓለም ሁሉ አይበቃቸውም ነበር። የሐዋርያትን ጸጋ እንኳን ሲያልፉ ጥላቸው ሁሉ ይፈውስ ነበር። እነሱ ጥላቸው እንዲያፍባቸው ይመኙ ነበር ይለናል። ውሸታምና ሌባ በመካከላቸው አይቆምም ነበር። የሚያታልል ሰው በመካከላቸው አይቆምም ነበር። ለምንድን ነው ሲባል የመንፈስ ቅዱስ ኃይል በሙላት ይንቀሳቀስ ስለነበረ። ያ መንፈስ አለ ወይ ዛሬ? ቢኖር ኖሮ ማንንም የማንን ክብር ማይፈልግም ነበር። ክብሩን ለማን ሰጥ ነበር? ለጌታ። ባንተ እግዚአብሔር የሰራውን እንደዚህ አይቼ አንተን ቻናል አይቼ አንተን ቲቪ እንደዞኝ እንደዚህ
እንኳን አይሉ አንገታችንን እየነቀነቁ ይላሉ። አዝናለሁ በጣም በእውነት ነው መላጩ። ስድስተኛው የምናየው በቁጥር 7 ላይ ሐዋርያ ጳውሎስ ያላቸው እናት ልጇን እንደምትንከባከብ እኛ በመካከላችሁ በየዋህነት ተመላለስናል። እናት ልጆቿን እንዴት ነው የምትንከባከበው? የወለደች እናት እንዴት ነው ልጆቿን የምትንከባከበው? ማንንም የወለደች እናት እንደው ክፉ ካልሆነች በስተቀር ወልዳ ስታሰቃይ የምትታይ እናት የለ። እናትና ትኑርልን ነው ምን ነው አይደለ? ስለ እናቶቻችን ስናነሳ እንባይ ተናነቀናል። እናቶቻችን የከፈሉልን ዋጋ እናት ሳትበላ ልጇን ለማሳደግ ብላም የምታደርገው እንክብካቤ ተራበጄ ጠማት ተራቁታለች ለአልበሳት ብላ ነው አይደለ? የወለዱ እናቶች ያቃሉ ልጆቻቸውን እንዴት እንዳሳደጉ። ይሄ ብቻ አይደለም በቁጥር 11 ላይ ምን ብለዋቸው? አባት ለገዛ ልጆቹ እንደሚሆን አለ። እኛም እያንዳንዳችን የቱን ያህል እንደሆንን ታውቃላችሁ። እናት ለልጆቿ ስትንከባከብ በመካከላቸው በየዋህነት ነበር የተመላለሱት። ልክ እንደዛ ነው እናት ለልጆቿ እንደምትሆን እኛም ለእናንተ ይሆንላችሁ ስንንከባከባችሁ። የወለደች እናት አንስታው ለአውሬ አትሰጥም፣ ትንከባከባለች። ምን በማለት በየዋህነት። አባትም ቢሆን ልክ እንደወለዳቸው እንደገዛ ልጆቹ ለልጆቹ ምን ይላል? ይሳሳል፣ ይራራ። የእያንዳንዳችን ሴት ልጅ ብዙ ጊዜ ወደ አባቷ ታደላለች ይባላል፣ ወንድ ልጅ ደግሞ ወደ እናቱ። ግን አሁን ደግሞ ጊዜው ተገላቢጦሽ ሆኗል። እናትም አባትም ሰው የሚያፈቅርበት የሚጠላበትም ሁኔታዎችን አይቶ ነው። ግን እናት አባትም ልጆቻቸውን ምን የሚሉ ናቸው? የሚወዱ ናቸው። ሳይፈለጉ እንኳን ተወልደው ቢሆን እንኳን ሲወለዱና ሲያዋቸው ውስጣቸው የሆነ ነገር ይሰማቸዋል። ጨካኝ የሚባል አባት ሲወልድ ግን ጭካኔውን ሁሉ ይረሳዋል። እነዚህ የተሰሎንቄን ሰዎች ሐዋርያ ጳውሎስ ሲያገለግላቸው ወንጌልን ሲሰብክላቸው ሲንከባከባቸው የነበረው እንዴት ነው አለ? እንደ እናትና እንደ አባት ወንጌልን የሰበኩላቸው። ዛሬስ አባቶች አሉ ጆቻቸውን የሚንከባከቡ? እናቶች አሉ ጆቻቸውን የሚንከባከቡ? በመንፈሳዊ ማለት ነው፣ የስጋውን አወራ ነው። ልጆች ሆነዋል፣ እኛን ምን በሉናል? አምጡ እናቶቻቸው አይደለም አባ ደሞ እንኳን ወለዱንም፣ ገና እኮ ሳይወልዱን እንኳን ሌላ ሰው በወለደው እናት ሊሆኑ ይፈልጉብናል፣ አባት ሊሆኑ ይፈልጉናል። የወለዱን አባትና እናቶቻችን እንኳን በመንፈስ እንደነሱ ሊጠበቡብን አይፈልጉም። ሳይንከባከቡ ለአውሬ አሳልፈው እየሰጡ እኔ ወንጌል ሰባኪ ነኝ ይላሉ። እንደዚህ የሚባል ወንጌል ሰባኪነት የለም። ወንጌል የሚሰበከው የተወለዱ ልጆችን ልክ እናት ለልጆቿ እንደምትንከባከብ አባት የገዛ ልጆቹን ሊያደርግለት የሚፈልገው ማንኛውም ነገር እንደሚያደርግ መንፈሳዊ ልጆችን የተወለዱ በእግዚአብሔር የወንጌል ስራ ውስጥ ያለንላቸው የሰበክናቸው ሰዎችም ቢሆኑ ያልሰበክንላቸው ሰዎችም ቢሆኑ እንክብካቤ ያስፈልጋቸዋል። ለአውሬ ታልፎ መሰጠት የለባቸው። ማንም ሊበላቸው ማንም መንገደኛ እንደፈለገ ሊናጠቃቸው አይገባም። እናት ሊኖራቸው አባት ሊኖራቸው ያስፈልጋል። ልትንከባከቧቸው ወንጌል እንዲህ ነው። ዛሬ ወንጌል ሰባኪ ነን ብለው የሚንከባከቧቸው ሰዎች ልጆች የሏቸው። ጭራሽ እነሱ ራሳቸው እንክብካቤ ይፈልጋሉ። ግን ምንድን ናቸው? የወንጌል ሰባኪ ነኝ ይላሉ። የወንጌል ሰባኪነት እንደ አባትና እንደ እናት ልጆችን እየተንከባከበ ከክፉ እየጠበቀ እያስተማረ ማንኛውንም ነገር እያደረገ ነው የሚኖረው። በርህራሄ በየዋህነት መንፈስ ምንም አስቸጋሪ እንኳን ልጅ ቢሆን ምንም አመፀኛና አጥተኛ ልጅ እንኳን ቢሆን እናትና አባት ቢታሰርባቸው የሆነ ነገር ቢሆንላቸው ወንጀሉ እንዲሻርላቸው ነው የሚፈልጉት። ልጃቸው ነዋ፣ ወልደውታላ። ስቃይ እንዲደርስበት አይፈልጉም። ምንም አይነት መከራ እንዲደርስበት አይፈልጉም። ካላቸው ፍቅር የተነሳ ማለት ነው። ሳንንከባከባቸው፣ ሳንጠብቃቸው፣ ሳናሳድጋቸው እንደ እናትና እንደ አባት ሳንንከባከባቸው አምጣ ነው ዘረፋ ነው የምናደርግባቸው። የት ወደቁ የት አላችሁ አይባሉ። ታዲያ ይሄ ወንጌል እንደዚህ ነው የሚሰበከው? አይደለም፣ አይደለም። ዛሬ ሁሉም ሰው ሰባኪ ነው አይደለም? እስቲ ወንጌል ሰባኪዎች ወንጌልን እንሰብካለን የምትሉ አደራ ተቀብለናል ምላችሁ ስም የያዛችሁ ሰዎች የሰባካችኋቸውን ሰዎች ልጆቻችሁን ተንከባከባቸው። በሚያስፈልጋቸው ነገር ሁሉ አብራችኋቸው ቆሙ። ዞር ብላችሁ ያላያችኋቸውን ልጆች
እግዚአብሔር ያነሳል። እኔ አንድ ነገር ማምነው ይሄንን ነው። የተወለዱ ልጆች ያድጋሉ፣ ይነሳሉ። ሲነሱና ሲቆሙ ግን ያዛን ጊዜ እኔ እኮ የወለድኩ ብለህ አትቁም። እኔ እኮ ነኝ የወለድኩሽ፣ እናትሽ እኔ ነኝ፣ አባትሽ እኔ እንዳትሉ። ጌታ ራሱን ያነሳቸው ግን እንደኔና እንደናንተ እንደ ወንጌል አገልጋዮች፣ እንደ ክርስቶስ አገልጋዮች፣ እንደ እናት እንደ አባት ሆነን ሰዎችን ልንንከባከብ፣ ይልቁንም ከመጡበት ሁኔታ ውስጥ ጠንክረው በእግዚአብሔር ቤት ውስጥ ጸንተው እንዲቆሙ ልንንከባከባቸው፣ ልንጠብቃቸው፣ ልናስተማራቸው፣ በሁሉ አብረናቸው ልንቆም ይገባል። ሰባተኛው የእግዚአብሔርን ወንጌል ብቻ ሳይሆን ህይወታችንንም ጭምር ልናካፍላችሁ ደስ እስከሚለን ድረስ ወደድናችሁ። በፍቅር የሆነ አገልግሎት ነበር የሚሰጧቸው፣ ህይወትን እስከ መስጠት ድረስ። ትክክለኛ ወንጌል ሰባኪ ነኝ የሚል ሰው ሌላው ምን ያደርጋል? የእግዚአብሔርን ወንጌል መስበክ ብቻ ሳይሆን ህይወትን ያካፍላል። ቅድም ነገርኳችሁ አይደለ? የገዛ ድነዋል ያላቸው ሰዎች እንኳን ውሃ አልሰጡትም። ተዘግቶ ቤት ውስጥ ተቀምጦ የኛ መጥፎ አመላችን ምራቅ መምጠጥ ነው ያልን፣ ምራቅ እየመጠጥን ዝም ነው የምንለው። ምን አለበት አንዱ ውሃ ብርጭቆ ብንሰጠው? ምን አለበት እንጀራ ቆርሰን ብናበላው? ስለ ወንጌል መከራ እየተቀበሉ ያለው ሰዎች ጳውሎስ ምንድን ነው እያላቸው ያለው? እኔ ወንጌልን ብቻ አይደለም የሰበኩላችሁ ሲባል ህይወቴንም እንኳን ለእናንተ ላካፍል በብዙ ደስታ እናንተን ከመውደድ የተነሳ ከፍቅር የተነሳ ይሄንን ሁሉ ምን አደረኩኝ? በመካከላችሁ ለወንጌል ብዬ አደረኩት። ብድራቱን ከላይ ስለሚቀበለው ዛሬ ህይወታቸውን አይደለም ሊያካፍሉን ቀርቶ ጊዜያቸውን የሚያካፍልን አገልጋይ የለም። ለጥቂት ሰዓት ማለት ነው። ህይወትማ ጌታ ኢየሱስ ክርስቶስ ሲያገለግል አይታችሁ አላለ? የእግዚአብሔር መንግስት ወደ እናንተ ቀርባለች ብሎ ሰብኮላቸው የሰበከላቸውን ወንጌል እኮ በህይወት መስዋዕትነት ከፍሎ ነው ያሳየን። ህይወቱን መስዋዕት አድርጎ ነው። ወንጌል መስዋዕትነትን ይጠይቃል። መስበክ ብቻ ሳይሆን ዋጋ ያስከፍላል። ገንዘባችንን፣ ጊዜያችንን፣ ሁኔታችን ያለንን ነገር ሁሉ ለሰዎች ለሰበክንላቸው ሰዎች ዋጋ እንድንከፍል ያደርገናል። መስዋዕትነት የሌለበት ወንጌል ዛሬ ተነስተው ሰዎች ሰብከው ራሱ እንጀራን እየበላ ሆዱን ቦርጭ ቢያወጣ ለዚህ ለወደቀው ሰው ግን ባያስብ ህይወቱን የማያካፍል ከሆነ ይሄ ትክክለኛ የወንጌል ሰባኪ አይደለም። ትክክለኛ የወንጌል ሰባኪ ጌታ ኢየሱስ ክርስቶስ ወንጌልን ሰብኮ ህይወቱን መስዋዕት አድርጎ እንደሰጠ ለኔና ለእናንተ ወንጌልን ሰብኮልን ህይወቱን መስዋዕት አድርጓል። እና ሐዋርያ ጳውሎስም ወንጌልን ብቻ አይደለም የሰበክንላችሁ ለእናንተ ወንጌልን ብቻ አይደለም እንካችሁ ያልነው ሲባል ህይወታችንንም ጭምር ፍቅር የተሞላበት አገልግሎት፣ ፍቅር ያለበት ህይወት። ይሄ ወንጌል ምን ያደርጋል? ለሰዎች መስዋዕት እንድንሆን ያደርጋል። መስዋዕትነት ለመክፈል ምንም አይከብደንም። ለምን? ወንጌሉ ስለገባ። ገንዘብ ቢጠይቀን አይቆረቁረንም። ጊዜም ቢጠይቀን አይቆረቁረንም። ለምን? የሰበክነው ወንጌል ህይወትን መስዋዕት አድርጎ ኢየሱስን ስለሆነ የተቀበልነው። ያ የተቀበልነው ህይወት ከገባ ለሰዎች መስዋዕት ለመሆን አይከብደንም። ለአገልግሎታችን ታማኝ አይደለንም? ላለን ለተሰጠን ነገር ታማኝ አይደለንም? እኔ የሚያሳየ ምን ነው ታውቃላችሁ? ወንጌልን ብቻ ሰበክነው ኖር ነው ብለን እንናገራለን እንጂ በህይወት የሚገለጥ መስዋዕትነት የሚያስከፍል ነገር ሲመጣ ሁላችንም እናፈገፍጋለን። ይሄ አይደለም ወንጌል ሰባኪነት። ስምንተኛ የተናገረው በቁጥር 9 ላይ ማንም ላይ ሸክም እንዳንሆን ሌትና ቀን እየሰራን ወንጌልን ሰበክንላችሁ። በማንም ላይ ምን እንዳንሆን? ሸክም እንዳንሆን ሲባል ቀንም ሌሊትም ደከምን ሰራን። እንደ ወንጌል አገልጋዮች እንደ ሐዋርያነታችን አምጡ ለእኛ የሚገባውን ነገር አድርጉ ብለን ማለት እንችል ነበረ፣ ግን አላደረግነውም። ሲባል ቀንም ሌሊትም በማንም ላይ ሳንከብድባችሁ ሸክም ሳንሆንባችሁ ለዚህ ወንጌል ሰዎች እምነታቸውን እንዲለውጡ እስኪደክማቸው ቀንም ሌሊትም በእምነታቸው እስኪጸኑ ድረስ በትጋት እያገለገሉ ለነሱ ምን ሆነዋል? አርያ ሆነዋል። ዛሬ ስራውን ትቶ ሸክም ነው። የቤተ ክርስቲያን ሸክሞች ስንት ናቸው? የህዝብ ሸክሞች ስንቶች ናቸው? የቤተሰብ ሸክም ስንት ሰው ነው? ወንጌል ትክክለኛ የወንጌል ሰባኪ በማንም ላይ ሸክም አይሆንም። በማንም ሰው ላይ አምጣ እያለ ኪስን አይበዘብርም። ኪስን አያራቁትም። የማንንም ጓዳ አይበዘብርም። በእውነት ነው የምላችሁ።
ትክክለኛ የወንጌል በማንም ሰው ላይ ሸክም ሳይሆን ሳይከብድ መስራት ካለበት እየሰራም ቢሆን ለሌሎች እንደውም ህይወትን ስለሚያካፍል ያለውን ነገር ያካፈለ ነው የሚኖረው። ተቀምጦ ብቻ በወንጌል ስም ቀደም እኮ ብሏል ያመካኝን አለ። ሳያመካኝ ነው ጳውሎስ የሰበከው። ዛሬ የሚያመካኙት ነው የወንጌል አገልጋይ ነኝ ይያሉ ሸክም ሆነ ምን ያደርጋሉ? ከሰው ይክክስ ያራቁታሉ። ሰው እንዴት ደክሞ እንቅልፉን አጥቶ እንደሚያገኝና ስራ እንደሚሰራና ያንን ገንዘብ እንደሚያገኘው ለነሱ ግዴላቸው ብቻ እነሱ ይብሉት እንጂ ብቻ እነሱ ጋር ገንዘቡ ይምጣ እንጂ እነሱ ጋር ዶላሩ ይምጣ እንጂ ባረም ምድር የተቀመጡ ወቶቻችን ስንት አገልጋይ ነው የሚያራቁታቸው? እንዴት ግን አርገው እንዴት አርገው ሰርተው እንደሚያመጡት ገንዘቡ እነሱና ያሉበት ሁኔታ ጌታ ያቀላቸዋል። የመንግስቱ ወንጌል ሲሰበክ በሰው ላይ ሸክም አይቆንም። ዘጠነኛው እንዴት በቅድስና በጽድቅ እንዲሁም ያለነቀፋ ሆነ እንደኖርን እናንተም ታውቃላችሁ ይላል። ይሄንን ቅድስና ይሄንን ጽድቅ ወንጌል የሚሰብኩ ሰዎች ኖረውት ነው። ጽድቅ የሌለበት ወንጌል ቢሰበክ፣ ቅድስና የሌለበት ወንጌል ቢሰበክ፣ በነቀፋ ውስጥ ያለ ወንጌል ቢሰበክ፣ ዛሬ አገልጋዮቻችን የሚነቀፉበት፣ ዛሬ አገልጋዮቻችን በጽድቅ የሚታሙበት፣ በኃጢአት የሚታሙበት፣ የእግዚአብሔር ቃል እንደውም እኮ ስጋንና መንፈስን ከሚያረክስ ነገር ራሳችሁን ጠብቁ ይላል። ወንጌል ይልቁንም እንደው ወንጌል ሰባኪነት ሲሆንማ በጣም በቅድስና በጽድቅ ያለ ነቀፋ ሆኖ በጥንቃቄ ነው ወንጌሉ የሚሰበከው። ጌታ ኢየሱስ ክርስቶስ ምንም ነቀፋ አልተገኘበትም። ሐዋርያቶች ምንም ነቀፋ አልተገኘባቸው። ዛሬ ታለኔና እናንተ በእኔና በእናንተ ህይወት ውስጥ የሚነቀፍ ነገር ከየት መጣ? እንደ ወንጌል ሰባኪነታችን እንደ ወንጌል አገልጋይነታችን ቅድስናና ጽድቅን ያለ ነቀፋ ሆነ እንድንኖር ይህንን ወንጌል እንድንሰብከው እግዚአብሔር ቃል ያዘናል። ስጋንና መንፈስን ከሚያረክስ ነገር ሁሉ ራሳችሁን አንጹ ነው ማለት አንጹ። ስጋንም መንፈስንም የሚያረክስ ነገር አለ? አዎ አለ። ግን ምን በል አንተ ራስን አንጻ። ለምን የወንጌል ሰባኪ ነህ? ወንጌል ውስጥ ምን የለም? ርኩሰት የለም። ወንጌል ውስጥ ምን የለም? ኃጢአት የለም። እንደውም የተቀበልከው ጸጋ ኃጢአትንና አለማምኞትን የሚያስክድ ስለሆነ በቅድስና የምትታማ ከሆነ የወንጌል ሰባኪነት አይደለም ስራሽ አላያሹ። ሐዋርያ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 1 ከ12 ላይ የሚናገረው ትምክህታችን ይህ ነውና አለ፣ በእግዚአብሔር ጸጋ እንጂ በስጋዊ ጥበብ ሳይሆን በእግዚአብሔር ቅድስናና ቅንነት በዚሁም ዓለም ይልቁንም በእናንተ ዘንድ አለ እንደኖርን የህሊናችን ምስክርነትን ነው። የኖር ነው በእናንተ መካከልም ስንኖር ትምክህታችን ቢሆን የእግዚአብሔር ጸጋ እንጂ በስጋዊ ጥበብም ሆነ ቅድስና ባጣ ወይም ደግሞ ቅንነት በሌለበት ህይወት አልተመላለስንም። እግዚአብሔር በሰጠን ጸጋ ተገልጠናል። ህሊናችን ራሱ ምንድነው? ንጹህ ነው። ከዓለም ነገር ርቀን በቅድስና ያልነቀፋ ሆነን የሚኖር ነው። የእግዚአብሔር መንፈስ ሁለተኛ ጢሞቴዎስ ምዕራፍ 1 7 ላይ ያለው የእግዚአብሔር ኃይልና የፍቅር የራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልተሰጠንም። ስለዚህ ያልተሰጠንን ልንኖር አልተገባንም። የተሰጠን የፍቅር ራስን የመግዛት ከኃጢአት የነጻ ማንነት ዓለማዊ ምኞትን የሚያስክድ እንጂ በወንጌል ተገን ተደርጎ የሰዎችን ህይወት ማበላሸት፣ ማርከስ፣ በኃጢአት ደጋግሞ መውደቅ፣ ቅድስና ሳይኖር ጽድቅ ሳይኖር እኔ ከወንጌል ሰባኪ ነኝ እየተባለ በወንጌል ሰባኪነት ስም በእርኩሰት እግዚአብሔር አይገለገልም። ስለዚህ ዛሬ ያለንበትን ሁኔታና ሐዋርያቶች ያሳለፉበትን የወንጌል ስብከት ስንመለከት በጣም የተራራቀን። ስለዚህ በዓለም ሁሉ ይሰበካል፣ ወንጌሉ ይሰበካል፣ ለአሕዛብ ሁሉ ይሰበካል፣ ከዛም በዛን ጊዜ መጨረሻው ይሆናል የተባለው ይሄኛው ሐዋርያቶች የሰበኩትን ትክክለኛው ወንጌል ስንሰብከው ነው። ወደዚህ ህይወት ስንመጣ ይሄ ወንጌል ሲሰበክ ክርስቶስ ይመጣል። ሙሽራውና መንፈሱ ና ይላሉ። ና የሚያሰኘው ህይወት በትክክለኛው ወንጌል ከኃጢአት በራቀ በቅድስና በጽድቅ የተሞላ ህይወት ይዘን ነው ሙሽራው ና የምንለው። ሙሽሪት ሙሽራውን የምትጠብቀው ነስታ በጣም የሚያምር ቬሎ ለብሳ ጽድት ብላ
ሙሽራው መጥቶ እስኪወስዳት ድረስ ራሷን የምታዘጋጅበት ብዙ ሰዓት ይፈጅባታል። አሁን ሰዓቱ ደርሷል። ሙሽራው በነጅ ነው ያለው። ግን ስካውን ልብሳችን ምን እንዳለ ነው እንዳደፈ ነው። ተጣጥበን እንኳን ሻወር ወሳስደን እንኳን ቬሎአችንን አለበስንም። ቤተክርስቲያን ተንደ ተጣጥባ ጠርታ ተቀድሳ የሙሽራው የሚጠብቅ ማንነት ይዛ አልተጠበቀችም። እየተዝረከረክን ያለ ነው። ሙሽራው በነጅ ነው ያለው። ጌታ ኢየሱስ በመጨረሻው ዘመን ላይ ሲነግረን ወንጌል እየተሰበከ ነው፣ ይሰበካል፣ ግን መጨረሻ ይመጣል። ከመምጣቱ በፊት እኔና እናንተ የምንዘጋጅበት ወራት ሰጥቶናል። ይሄ ወራታችን የምንዘጋጅበት ወራት ነው። በቅድስና ጉዳይ ቢሆን፣ በጽድቅ ጉዳይ ቢሆን፣ በሁሉ አቅጣጫ እኔና እናንተ የምንዘጋጅበት ወራት ነው፣ የምንነጻበት ወራት ነው። ለምን ቢባል ሙሽራችን ኢየሱስ በደጅ ስላለ ሙሽሪት ተዘጋጅታ ሙሽራውን ና ብላ የምትቀበልበት ሰዓት አሁን ነው። ከእንቅልፍ የምትነቁበት ሰዓት አሁን ነው ብሏል። አንተ የምትተኛ ንቃ፣ ክርስቶስም ያበራልሃል። ተነስ፣ ክርስቶስ ያበራልሃል። ተኝተ ያለ ሰው ተዘጋጅተን ሙሽራውን የምንቀበልበት ሙሽራውን ኢየሱስን የምንቀበልበት ሰዓት ይሄ ሰዓት ነው። ለዚህ ነው ዘመኑን ካሳወቀን ጊዜውን ከነገረን የኔ ስራ ምን ማድረግ ነው ያለብኝ? መንጻት፣ ትክክለኛው ወንጌል ለመስበክ ራሴን ማንጻት። ለምን አለ? የእግዚአብሔር ኃይል ፍቅር፣ ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልተሰጣችሁም። ያልተሰጠኝን ኖሬ እንዳላልፈው በተሰጠኝ ህይወት እንድኖር ስለሆነ የፈለገው። ጌታ ኢየሱስ ይባርካችሁ። ለሚቀጥለው ሳምንት እንቀጥላለን። ዛሬ ግን እዚህ ላይ ጨርሻለሁኝ።